መሳሪያ ይዛችኋል፣ አገር ቤት ገብታችኋል። በተለያዩ አጋጣሚዎች የምሰማቸው ዜናዎች አሉ። ተመሳሳይም ጥያቄ ለአማራ ልጆችም ለብልጽግናም ለሌሎቻችሁ ማነሳሉ። እገታ ትፈጽማላችሁ፣ ንጹሐኖችን ስትገሉ ይሰማል። የኦሮሞ ልጆችንም እዛ ኦሮሞ ተወላጆችንም እና ፓርቲውን ስላልደገፉ ብቻ ግድያ እንደተፈጸመባቸው እና ሰላማቸውን እንዳጡ በተደጋጋሚ ይሰማሉ። ነፃ እናውጣዋለን የምትሉትን ህዝብ እየጨቆናችሁ እንዳለ እና እያስፈራራችሁ እንዳለ ሰማሉ። የሚታገቱ ሰዎች እንዳሉ ሰማሉ። ገንዘብ እንደሚጠየቅ ሰማሉ። ትላንት ከትላንት ወዲያ እንኳን ደውዬ በጠየኳቸው መሰረት አንዳንድ ሰዎች ሲነግሩኝ ሰዎች ይታገታሉ፣ ገንዘብ ይጠይቃል፣ ይለቃሉ። ከአዲስ አበባ ወደ ሐዋሳ የሚሄዱ ፍጥነት መንገድ ላይ የሚሄዱ ሰዎች ሰዓት እየለዩ ካልሆኑ በስተቀር በነፃነት መጓዝ አልቻሉ። የፍጥነት መንገድ ላይ ታጣቂዎቹ ይመጣሉ፣ ይተኩሳሉ፣ ዘረፋ ይፈጽማሉ። እንዲህ ያለ ነገር እያደረጋቸው ምሳሌ ቅድም ኤግዛምፕል ልሰጥ እችላለሁ። ቅድም አኪላ ሳይወጣ በፊት ጃል ሩፋ ጃል ጎፍታ ምናምን ብሎ ነበር። አሁን እንደዚህ አይነት የሚባል አካል አናቅም። ገባክ? እንደዚህ አይነት የማናውቀው አካል የተለያዩ ድርጊቶችን ሲሰራ እኛ ውስጥ የለም። መጠየቅ መቻል አለብህ አለባቸው። አየክ? እንደዚህ አይነት አካል አሁን ለምሳሌ የሉም። በመንግስት የተደራጁ ሊሆኑ ይችላሉ፣ በግለሰብ ደረጃ ወይም በአንዳንድ ካድሬዎች ወይም ደግሞ በአንዳንድ ፖለቲከኞች የተደራጁ ሊሆኑ ይችላሉ፣ አናቅም። ሌላው ነገር መንግስት ራሱ አናቅም። አሁን ቅድም አኪላ ጃሩፋ ጃልጎፍታ ብሎ ነው ሄደው። ማናቀው ሰው አናቅም። እንደዚህ አይነት ሰው አናቅም። አሁን ለምሳሌ አየክ፣ አንድ እሱ ነው። ሁለተኛ ነገር መንግስት ኦብቪየስሊ የዚህ ፓርቲ ተቃራኒ ነው። ይህንን ስርዓት የኦሮሞ ነጻ አውጪ ሰራዊትን አይፈልገውም። በተቻለ መጠን በህዝብ እንዲጠላ ተደርጎ ተቃዋሚ በዝቶበት ለማጥፋት ነው የሚሞክረው። ስለዚህ ማንኛውንም ነገር ይጠቀማል። ይሄ ሲያደርገውም ሲጠቀመው የነበረ ነው። በጃል ፈቀዳ ለመንግስት ነው የሚሰራው ለመንግስት ነው የሚሰራው። አሁን ለምሳሌ በኤምባሲም ቢቢሲም አውጥቶታል ይሄንን ጉዳይ በውጭ ዓለም ሰብአዊ መብት ተከሶ ማለት ነው የኦሮሞ። ከዛ በተረፈ የኦሮሞ ነጻ አውጪ ሰራዊት እንደዚህ አይነት ድርጊቶችን እንደማይሰራ እዩ ኦሬዲ አውጡት የይቅርታ ደብዳቤ ልኮ ነው ለድርድር እንዲቀርብ ራሱ ጥሪ ያቀረበለት ማለት ነው። ስለዚህ ያደርጋል፣ ቅድም ለያልኩ ለዛ ያደርጋል። የምትገቡ ሰዎች ቪዲዮ አብሩ። ከዛ በኋላ እንትን ውስጥ አይደለም የምትገቡ ሰዎች ያውቃችኋለሁ በአካል ግን፣ ሲመቻችሁ ቶሎ አብሩ። ካወረድኳችሁ እንግዲህ የነገርኳችሁን ስላልሰማችሁ ነው የሚሆነው። እሺ፣ እሺ። የጀመርሽው ከሀያ ሶስት ነው። እሺ፣ ያደርጋል። ይሄን ነው ምልክ። እንደዚህ ያደርጋል ብለህ የምታምን ከሆነ መንግስትስ እንደሚያደርግ ለምንድን ነው ማመን ያቃተክ? አየክ፣ የኦሮሞ ነጻ አውጪ ሰራዊት ያደርጋል ብለህ የምታምን ከሆነ መንግስትስ የኦሮሞ ነጻ አውጪ ሰራዊትን ስም ለማጥፋት፣ ለማጠልሸት፣ እሱ የሚታገለውን አላማ ለማጥፋት ይህንን ነገሮች እንደሚያደርግ መንግስትስ እንደሚያደርግ ተቃራኒ ፓርቲ እንደመሆኑ መጠን እንደሚያደርግ ለማመን ለመገመት ምንድን ነው ያቃተክ? ይህንን ማየት መቻል አለብን። ስለዚህ ማንኛውም ነገሮች በሚደረጉበት ሰዓት ሳታውቀውና ነው ብለህ ከመፍረድ በፊት እንዲጠና ወይም ደግሞ ሶስተኛ አካል ገብቶ እንዲያጣራ መግፋት ነው ያለብን። ብዙን ጊዜ እንላለን አንዳንድ ነገሮች በሚፈጸሙበት ሰዓት በኦሮሞ ነጻ አውጪ ሰራዊት ላይ ሲለጠፍ ሶስተኛ አካል ገብቶ ያጣራ በምንልበት ሰዓት መንግስት አይፈቅደውም። ለምን? እራሱ የሚያደርገው ድርጊት ስለሆነ። ስለዚህ እንደዚህ አይነት ነገሮችንስ ማየትና መገመት ለምንድን ነው የከበዳችሁ? ያደርጋልን ሳይሆን መንግስትስ ያንን አካል ለማጥፋት አያደርግም ወይ የሚለውንም ማሰብ መቻል አለብን። ኦፍኮርስ እየተዋጋ ያለ አካል ነው፣ እየተዋጉ ነው። ያኛው ለኦሮሞ ነጻነት ብሎ እየተዋጋ ነው፣ ይሄ ደግሞ ስልጣን ላይ ተቀምጦ ስልጣኑን ለመጠበቅ እየተዋጋ ያለ አካል ነው። ስለዚህ ይሄ ስልጣኑን ላለማጣት እንደዚህ አይነት ድርጊቶችን በዛ በኦሮሞ ነጻ አውጪ ሰራዊት ላይ አያደርግም ወይ ብለህ ማሰቡ ይህንን የቤት ስራ ለእናንተ ተዋለው ማለት ነው። እና የኦሮሞ ነጻ አውጪ ሰራዊት
አላማ አለው። አላማውም የኦሮሞ ህዝብን አሁን ይሄ የጥያቄና መልስ እንትን ስለሆነ ስጠይቅሽ አድምጪ፣ ኢንተራፕት በደንብ ስሚ። እኔ ከመንግስት የሚወጡ ዜናዎችንም ነው የምሰማው፣ አዘ ሴም ታይም ደግሞ ከህዝቡ የሚነሱ ሀሳቦችንም ነው የምሰማው። የኦነግ ኃይሎች የሚንቀሳቀሱባቸው ቦታዎች ላይ ኦሮሚያ ክልል ላይ የሚኖሩ የሌላ ብሔር ተወላጆችም ሊሆኑ ይችላሉ፣ ራሳቸው የኦሮሞ ተወላጆችም ሊሆኑ ይችላሉ። በተለያዩ ገለልተኛ በሚባሉ ሚዲያዎች ብሶታቸውን ሲያሰሙ ሰማሉ። ለምሳሌ በቪኦኤ ሊሆን ይችላል፣ በዲደብሊው ሊሆን ይችላል፣ በተለያዩ ሚዲያዎች ሰላማችንን አጥተናል፣ ተፈናቅለናል፣ ተገለናል የሚሉት የቀየው ነዋሪዎች ናቸው። የመንግስትን ሚዲያ እንኳን ተዩ እንኳን ብንል ተገደልን እያሉ ያሉ ወገኖቻችን እያሉ፣ አይ ይሄ የመንግስት ፕሮፓጋንዳ ነው ማለት ትንሽ አይጋጭም? ኦኬ አይጋጭምና ኢቭን በገለልተኛ ሚዲያ እንኳን እያልኩሽ ነው ያለሁት። አይጋጭብኝም። ምክንያቱም የኦሮሞ ነጻ አውጪ ሰራዊት አላማ ስላለው ለንጹሀን ተጨቆንኩኝ ብሎ እየታገለ ያለ አካል ስለሆነ እንደዚህ አይነት ድርጊቶችን እንደማይሰራ 100% እነግርሃለሁ። አያደርገውም፣ አይፈጽሙም። ነገር ግን መንግስት ይሄ መንግስት ነው የሚያደርገው፣ የብልጽግና ስርዓት ነው እያደረገ ያለው እንዲጠላ ትግሉን የሚያደክም እየመሰለው ህዝቡ ላይ ጭቆና እያደረሰ ነው። በሱ ስም ማለት ነው ዊግ በማስለበስ እዛ ውስጥ በማስፈራራት አንዳንድ ሰዎችን በማደራጀት የሚያደርገው ሁሉ ይህ እንደዚህ አይነት ድርጊቶችን የሚያደርገው የመንግስት አካል እንጂ መንግስትና ስርዓቱ እንጂ የኦሮሞ ነጻ አውጪ ሰራዊት እንዳልሆነ እነግርሃለሁ። ይህንን አረጋግጬ እነግርሃለሁ። ያ ሚዲያ ካልክ በሚዲያ ደረጃ ሚዲያውን እኮ መንግስት ነው ይዞት ያለው። ስለዚህ የትኛው ሚዲያ ነው ገባክ? ሚዲያ እንዳለ ሚዲያውን እኮ የተቆጣጠረው እሱ ነው። ስለዚህ በጀቱም ሁሉም ነገር በእጁ ላይ ስለሆነ ሚዲያውን የተቆጣጠረው እሱ ነው። ስለዚህ ኦፍኮርስ በሚዲያ ላይ የተለያዩ ፕሮፓጋንዳዎችን ሰርቶ ህዝብን ለማሳመን ይሞክራል። ስለዚህ አያደርግም ብዬ እኔ እልሃለሁ። አያድርጓል የሚል ከሆነ የሚል አካል ካለ ሶስተኛ አካል ገብቶ ያጣራ። በዚህ እኔ እንጨርሰዋለሁ ማለት ነው። እንደማያደርግ 100% ሁኜ እነግርሃለሁ። ቅድም አያና ሳይወጣ በፊት 85% ግምት ምናምን ያለው ባይ ዘ ዌይ፣ ይህንን ግምት ያስቀመጥኩት ብልጽግና በሚሰራው በሚዲያ ፕሮፓጋንዳ ሳይሆን፣ አዎ በሚዲያ ፕሮፓጋንዳ 85% ላይሆን ይችላል። ይህንን አንዳንዴ መዋጥ ጥሩ ነው። በምድር ላይ ያለውን ነው የተናገርኩት። እውነት ትከብዳለች፣ ግን መዋጥ ጥሩ ነው። አስረግጬ መናገር እፈልጋለሁ። ለእሱ መልስለታለሁ። ሌላ ደግሞ ምንድን ነው ያለው? ለምሳሌ በዚች ሀገር ውስጥ ላይ መሳሪያ ታጥቆ የኦሮሞን ህዝብም ሆነ ሌላ ብሔር ብሔረሰቦችን ሰላም ያሳጣ መንግስት ላይ ቁጭ ብሎ ሰላም አለ ተብሎ ስለ ሰላም ሰላምን የማይፈልግ መንግስት እየተዋጋ ያለ ደም ለምን ይፈሳል? ደም ማፍሰስ የራስን ልጅ ደም ማፍሰስ የሚል ነገር ሲናገር ነበረ። ወንድሜ ደም እያፈሰሰ እየገደለ ያለው የኦሮሞ ነጻ አውጪ ሰራዊት እየተከላከለ ነው ያለው፣ መንግስት ግን ታጥቆ እየገደለ ነው ያለው። ስለዚህ ይህንን መለየት አለብን። የታጥቆ ኦሮሞን ህዝብ እየገደለ ያለውን መንግስት ወይም ስርዓት የኦሮሞ ነጻ አውጪ ሰራዊት ደግሞ እየታገለ ነው ያለው በመሳሪያ ማለት ነው። እና ሰላም የሌለበት ሀገር ላይ መሳሪያ ታጥቆ ሁሉም መሳሪያ ታጥቆ በሚታገልበት ሰዓት ላይ የኦሮሞ ህዝብ እየሞተ የኦሮሞ ህዝብ ብቻ ሳይሆን መላው የኢትዮጵያ ብሔር ብሔረሰብ ህዝብ እየሞተ ባለበት ሁሉም ታጥቆ በተነሳበት ቦታ ላይ ሰላም በሌለበት አካባቢ ላይ ደም ማፍሰስ እና ቁጭ ብሎ መነጋገር ምናምን መንግስት እየተዋጋ ቁጭ መሳሪያውን ሳያስቀምጥ ሌላው አስቀምጦ ቁጭ ብሎ መነጋገር የሚባል ነገር እኔ ደስ ይለኛል። ቁጭ ብሎ መነጋገሩ ጥሩ ነው። ነገር ግን መንግስት ይፈልጓል ወይ? ስንት ሰው ማለቅ አለበት ቁጭ ብሎ ለመነጋገር? እና ይህንን ማለት ፈልጋለሁ። ተመሳሳዩን ሰዓት ነው የምሰጣችሁ ለእናንተ አዲስ የገባችሁ ልጆች። ካሳ ነው ከዛ ወደ ኦብሳ ነው የሚሄደው። ስብጥሩ የተስተካከለ እንዲሆን ለሁላችሁም ነው እድል እየሰጠው ያለሁት። ምናልባት ከዚህ ቀደም ዩናይትድ አማራ ከዚህ ቀደም ገብተህ ታውቃለህ። አዲሱ ሰው ቀዌ ይመስለኛል ባለሳሳት አንዴ ገብቷል።
እጅግ በጣም አንደበታችሁን ሰብስባችሁ የምትናገሩ ነው። ይሄ ለቋሚ ገስተኞች አይመለከትም። ለአዲስ ለምትመጡ ሰዎች በፖለቲካ ቋንቋ ነው መጠቀም ያለባችሁ። አስሎንጋስ ፖለቲካሊ ተራሱን ይቻለ ለአምስት አመት ኮንትራክት ወስዶ ህዝብና ሀገርን አስተዳድራለሁ ብሎ የተመረጠ ራሱን ይቻለ አካል ነው። ይሄን አካል እናስወግዳለን በሚል ነው ግማሹ በሰላማዊ መንገድ ይታገላል፣ ግማሹ ደግሞ ብረት አንስቶ በትጥቅ ትግል ይታገል ያለውና የእናንተ ትግል ምን ለማሳካት ነው? ምንድን ነው እያደረጋችሁ ያላችሁት? ዘረፋ ውስጥ አላችሁ? ግድያ ውስጥ አላችሁ? አልፎ አልፎ የምትሰሙት ነገር ካለ እዚህ ውስጥ ያላችሁን በኮመንት ልታገዙ ትችላላችሁ። እንደ ፋኖ ደጋፊነት ምንድን ነው እያደረጋችሁ ያላችሁት? እሺ፣ አመሰግናለሁ ቴዲ። እንግዲህ የአማራ ህዝብ ምን እያደረገ ነው የሚለውን ነገር ለማወቅ የአማራ ህዝብ የመጣበትን የሰላም መንገድ ማስታወስ ያስፈልጋል። አሁን ላይ ያለበት መንገድ ደግሞ አሁን ያለበት የፖለቲካ የትግል ደረጃ ደግሞ ማየትና መገምገም ያስፈልጋል። የአማራ ህዝብ ራሱን በመከላከል ላይ ያለ ህዝብ ነው። ራሱን ከፋሽስት እና ከወራሪ ለመከላከል እና ማህበረሰቡን ለመጠበቅ ሴቶችን ከመደፈር ለማዳን አማራን ከመወረር ነፃ ለማድረግ ትግል እያደረገ ነው ያለው። ይሄ ደግሞ እንዳንድ ቡድን ወይም እንደ ወንጀለኛ ቡድን የሚታወቅ ሳይሆን ማንም ሰው በተፈጥሯዊ መብት አለው። እንደ ማህበረሰብ ራሱን የመከላከል መብት ስላለው ታንክና ድሮን ይዞ የገባው አማራ ነው ወይስ ይሄ መንግስት ነው የሚለውን ማወቅና መመለስ ነው። ጦርነቱ እየተደረገ ያለው የት ነው? ታንኩ፣ የአገሪቱ አጠቃላይ ወታደር የት ነው ያለው? አማራ ስለምንድን ነው ያንን እየተከላከለ ያለው የሚለውን ጥያቄ ከመለስን አማራ የሚያደርገው ነገር በአጭሩ መልስ እናገኛለን ማለት ነው። አማራ ምን አማራጭ አለው? ይሄን ጨፍጫፊ መንግስት፣ ይሄን ፋሽስት መንግስት ባለው መሳሪያ ባለው በፈለገው ነገር ህይወቱን ሰጥቶ ከዚህ ወጣቱ አማራ እየታገለ ያለው ታርጌቱ የራሱን ንጹሐን ህዝብ መጨፍጨፍ አይደለም፣ ሌሎችን ማህበረሰብ መጨፍጨፍ አይደለም፣ ሌሎችን ማፈናቀል አይደለም። ታርጌትና ታርጌት አድርጎ የተነሳው ይሄን ወራሪና ከኢትዮጵያ ጋር የተጣላ ፋሽስት መንግስት ለአንዴና ለመጨረሻ ጊዜ ከኢትዮጵያ ላይ ነቅሎ ለመጣል ነው። በተለይ ደግሞ ከአማራ ላይ ነቅሎ ለመጣል ነው እየተደረገ ያለው። የክልሉ ብልጽግና ለአንዴና ለመጨረሻ ጊዜ ከአማራ ህዝብ ላይ ተነቅሎ ከነግስ አንግሱ ተነቅሎ ለመጣል የሚደረግ ትግል ነው እየተደረገ ያለው እንጂ ምንም አይነት ማህበረሰቡን የሚያውክ፣ ማህበረሰቡን የሚዘርፍ፣ ማህበረሰቡን የሚገል፣ ንጹሐንን የሚዘርፍ፣ ንጹሐንን የሚያሸማቀቅ ትግል አይደለም እየተደረገ ያለው። ንጹሐን እንደዛ እንዳይሆኑ፣ ምንም አይነት ባንክ እንዳይዘረፍ፣ ምንም አይነት የመንግስት ተቋማት እንዳይወድም፣ ምንም አይነት የግለሰብ ባለሀብቶች ንብረት እንዳይዘረፍ ፋኖ በገባባቸው አጠቃላይ አካባቢዎች ምሪትና ስምሪት እየተሰጠ ለማህበረሰቡ ስልጠና እየተሰጠ ነው ትግል እየተደረገ ያለው። አንድም ዝርፍ ያልተደረገ ፋኖ ባለባቸው እዛ ላይ የምጠይቅ ብዙ ጊዜ ከገለልተኛ ሚዲያዎች ወይም ደግሞ እዚህ ቲክቶክ ላይ ሶሻል ሚዲያ ላይ ሲነገሩ የምንሰማቸው ነገሮች አሉ። የፋኖ ትግል ለምሳሌ በዋነኛነት አገር እያስተዳደረ ያለ ፓርቲ አለ ወይ? ፓርቲውን ወይም ደግሞ የመንግስት ተቋማቶችን ታርጌት ከማድረግ ይልቅ ህዝብን እንደ ህዝብ አጠፋለሁ የሚል አጀንዳ ይዞ ነው የሚንቀሳቀሰው። ይሄ ደግሞ በተቃራኒው ያሉ ከሱ በተቃራኒው ለቆሙ ኃይሎች ሳይወዱ በግዳቸው አንድ እንዲሆኑ አድርጓቸዋል። ምክንያቱም ሊያጠፋኝ የሚመጣው ህልውናዬን ነው፣ ሊያጠፋ የሚመጣው ማንነቴን ነው በሚል የተለያዩ ፓርቲዎች እንኳን ቢሆኑም ሳይወዱ በግዳቸው አንድ እንዲሆኑ አድርጓቸዋል የሚል ወቀሳ ይደርስባቸዋል። ብዙ ጊዜ እንደዚህ አይነት ነገሮች ሲነሱ ሰምተህ ታውቃለህ ከሆነ ስለምንድን ነው? እንደዚህ አይነት ፕሮፓጋንዳዎች የሚሰሩት በመንግስት ነው። አሁን ትናንትና ቲፒኤልኤፍም ስልጣን ላይ በነበረበት ጊዜ እንደዚህ አይነት ፕሮፓጋንዳ ይሰራል። አሁንም ፕሮፓጋንዳ እየተሰራ ያለው ምንድን ነው? የአማራ ትግል ለኦሮሞ ህልውና አደጋ ነው የሚል ፕሮፓጋንዳ ይሰራል ነው። ነገር ግን እኮ አሁን እነ ዳውድ ኢብሳ ይሄን መንግስት ለአንዴና ለመጨረሻ ጊዜ ለማጣል የትግል ጥሪ ያደረጉ ተብሎ ዜና ሰማን አደለ? ምን ማለት ነው? የኦሮሞ ህዝብና የአማራ ህዝብ እኮ ለዘመናት የኖሩ ህዝቦች ናቸው። ለዛች ሀገር አብረው ተጋብተው ተዋልደው አብረው ዘምተው ታሪክ የሰሩ ህዝቦች ናቸው። ስለዚህ ማንም አማራ ተነስቶ ማህበረሰብ ሊያጥፋ እያለ አይደለም ነው። አሁን እዚህ ጋር የመንግስት ፕሮፓጋንዳ ምንድን ነው? ሚዲያውን ተቆጣጥሯል፣ ኢንተርኔት ዘግቷል። ሁሉን ነገር በሷፍና በሷፍ ብቻ ነው የምንሰማው። ገለልተኛ ሚዲያ፣ ጋዜጠኛ በሙሉ እስር ቤት ነው ያለው። ስለዚህ ይሄ መንግስት እየሰራ ያለው ምንድን ነው? ፕሮፓጋንዳ ነው። አት ዘ ኤንድ ኦፍ ዘ ዴይ ህጀ ልደበቅበት የሚለው ለማስጨፍጨፍም ሆነ ሌላ የጦርነት ክራይሲስ ለማምጣት ሲቪል ዋር ለማምጣት የሚጠቀምበት ማህበረሰብ አለ። ኦፍኮርስ በዛ ማህበረሰብ ስም ስለሆነ ስልጣን ይዞ
ፍላጎት የተለየ የበላይነት ጥያቄ ይዞ የመጣ ማህበረሰብ ትግል አይደለም። ያማራ ህዝብ ጥያቄ ይሄ መንግስት በአምስት ዓመት ውስጥ በ7 ዓመት ያሳካሳለፍ ነው መከራ ይልቅ በአምስት ዓመት ያጣናቸው ያማራ ወገኖቻችን ዛሬ ድረስ በመጠለያ ያሉ ያማራ ወገኖቻችን በመቶ እና እስከ ሚሊየን የሚቆጠር አማራ ዛሬ በመጠለያ ውስጥ ነው ያለው በደብረ ብርሃን በጎጃም ውስጥ እና ይሄን መንግስት ይሄን ፋሽስት መንግስት ለመጣል የሚደረግ ትግል የሚደረግ ምንድነው የህይወት መስዋዕትነት ከየትኛው ማህበረሰብ ጋር የሚያገናኘው ነገር አይደለም ነው የኛ ጥሪ እንዳማራ የትኛው ማህበረሰብ ኦሮሞንም የሚወክል ነው ብለን ስለማናስብ ትግሬንም በትግራይ ላይም ያደረሰው ነገር ስላለ ሌሎችንም ከአማራ በኋላ ነገ ደቡቦችንም የሚያጠቃልን ነገር ስለሆነ ሁሉም የኢትዮጵያ ዜጎች ብሔር ብሔረሰቦች በአንድ ላይ ቆመው ፋኖን ይቀላቀሉ ሳይሆን ራሳቸውን ሆነው ቆመው ኦሮሞ እንደ ኦሮሞ ቆመው ይሄን መንግስት አብሮ ታግሎ ጥሎ ለኢትዮጵያና ለጋራችን የሚበጅ መንግስት የሽግግር መንግስትና ተስማምተን የምናስቀጥላት ሀገር እንድትኖረን እንፈልጋለን ነው። ነገር ግን የአማራ ህዝባውን ህልውናውን ለማረጋገጥ የሚያደርገውን ትግል የኦሮሞ ህልውና አደጋ ላይ ወደቀ የሚል ካለ እሱ ይሄ ከብልጽግና ከገዢው መንግስት የሚነገር የፕሮፓጋንዳ አደንድ ኦፍ ደዴ ደግሞ እንደ ምሽግ የሚጠቀምበት ማህበረሰብ ወይም አካል ስለሚያስፈልገው ወደዛ እየሄድን ነው። አማራ ክልል ላይ እየተመታ ሲሄድ አደንድ ኦፍ ደዴ ዶ የሚገባው ኦሮሞ እናት ጀርባ ነው ዶ የሚደበቀው እና የሲቪል ዋር ቅስቀሳ ስለሚደረግ ነው እንጂ የአማራ ትግል ምንም አይነት እንደዚህ አይነት ቴንሽንም የለውም፣ ፍላጎትም የለውም፣ አላማም የለውም። የአማራ ትግል አንድና አንድ ፍላጎቱ መነሻው መድረሻው ምንድን ነው? ይሄን ፋሽስታዊ መንግስት ለአንዴና ለመጨረሻ ጊዜ ከአማራም ከኢትዮጵያም ላይ ማውረድና ነቅሎ መጣል ነው። ከዚህ ውጭ የሆነ አጀንዳም እሳቤም የለም በአማራ ማህበረሰብ ዘንድ። ቴንኪው ከልብ አመሰግናለሁ። ሌሎች ብሔር ብሔረሰቦች ካላችሁ የምታውቋቸው ካላችሁ የዛች ሀገር እጣ ፈንታ በሶስቱ ብሔሮች ላይ ብቻ ወደቀ እስኪመስል ድረስ እነሱን ብቻ ማናገርም ተገቢ አይደለም። ካላችሁ ከሀዲያ፣ ከከምባታ፣ ከሲዳማ፣ ከወላይታ ያው መናገር አያስፈልግም። ደጋግሞ ብሔርተኞች ናቸው። ለብሔርተኞች በተደጋጋሚ መናገር ያስፈልጋል ስለምትረሱ ይቅርታ። ይህን በማለቴ በተደጋጋሚ የምነግራችሁ በጣም በመከባበር ላይ የተመሰረተ ውይይት እናደርጋለን። በፖለቲካ ነው የምንወያየው፣ ሀሳባችንን ነው የምንሸጠው የምትሉ ሰዎች ካላችሁ ጻፉልኝ። ለእናንተም እድል ስጥና እየሆነ ባለው ነገር ላይ ሀሳባችሁን ትሰጣላችሁ። ኦብሳ የኦሮሞ ብሔር ተወላጅ እንደሆን ካውቃለሁ። የኦሮሞ አይከን እንግዲህ የኦሮሞ ባደረገው ትግል ላይ ዳውን ዳውን ወያኔ የሚለው ድምፅ ያንተ ነዋል። እሱ አይደለም እንዴ? ገና አይደለም። አይ ኦኬ፣ እኔ እኮ ያንተ ይመስለኛል። ኦኬ፣ የብልጽግና ደጋፊ ነህ ወይስ በኦነግ ደጋፊ ወይም ደግሞ የፖለቲካ አሰላለፍን ነው እየጠየቅኩ ያለሁት? መስመር ያለው ነገር ማድረግ ስላለብን አንተ እንደ ህዝብ አይደለም እየጠየቅኩ ያለሁት፣ እንደ ፖለቲካ ፓርቲ። ቀደም ሲል ነግሬያቸው ነበር እንዴት ማውራት እንዳለባቸው። እንግሊዝ ፕሪሚየር ሊግ ላይ ብትሄድ የእንግሊዝ ህዝብ 20 ቲሞች አሉ ፕሪሚየር ሊግ ላይ የሚጫወቱ፣ 20ውንም ይደግፋል። በሀገር ጉዳይ ላይ ግን ሲሆን ደግሞ በማንነት ጉዳይ ላይ ሲሆን አናብስቶቹን ይደግፋል። ዶሜስቲክ ላይ ሲመጡ አርሰናል የሚደግፍ ይደባደባል፣ ይባተሳል። የአንድ ሀገር ዜጋ ሆኖ በሀሳብ እንትን ይላሉ። ብዙ ነገሮች አሉ። ፖለቲካችንም እንደዛ መሆን አለበት። አሁን የማየው ነገር የጎራ መደበላለቅ አለ። ይሄ የፖለቲከኞቹ ችግር ነው፣ አለማወቅ ነው። ሁሉንም በአንድ ሙቀጫ ከቶ የሞቀጥ ነገር አለ። ኦሮሞ ከሆንክ በኦሮሞ ስም የተደራጁ 40 ፓርቲዎች ካሉ 40ውንም መደገፍ፣ አማራ ከሆንክ በአማራ ስም የተደራጁ 80 ፓርቲ ካሉ ወይ 20 ፓርቲ ካሉ እነሱ መደገፍ፣ ትግራይ ከሆንክ 100 ፓርቲ ካሉ እነሱ መደገፍ። ይሄ ጤነኝነት አለ ለሚያደምጥም ሰው። አንዳንድ ጊዜ ጥሩ አሁን ካለው መንግስት የተሻለ አይዲዮሎጂ ይዛችው ስለተቀላቀላችሁ ብቻ ማወቅ እየቻለን ሳናውቅ የቀረንባቸው እድሎች አሉ። ገባህ? ማወቅ ይቻላል። ጥሩ የውጭ ጉዳይ ፖሊሲ እያላችሁ ለዚህ ህዝብ የሚጠቅም ጥሩ አይዲያ ይዛችሁ ግልጽ የሆነ ነገር ፕሮፓጋንዳ መስራት ባለመቻላችሁ፣ የማስታወቂያ ስራ መስራት ባለመቻላችሁ የማውራት እድል የወሰዱ ሰዎች እናንተን ግማሾቻችሁን በአውሬነት ግማሾቻችሁን በመላእክትነት ስለዋል። ይሄ የሆነው ለምንድን ነው? ስለተደበላልቃችሁ ነው። እና ፖለቲካውን ስናወራ ቢያንስ የሰለጠነ ፖለቲካ ማራመድ ስላለብን ጎራ በተለዩ ለማለት ነው። ኦብሳ፣ ይህን ያልኩት የምን ፓርቲ ደጋፊ ነው? የማንም ፓርቲ ደጋፊ አይደለሁኝም። የህዝብ ልጅ፣ የህዝብ አካል እና የቄሮ አባል ነኝ። አባል ከሆነ ማለት ነው። የቄሮ ቄሮ ማለት ያው ቄሮ ነኝ። አባል ሳልሆን ቄሮ ነኝ። እሺ
እንደዛ ከሆነ እንግዲህ ከነግግር እንደተረዳሁት ሚዛናዊ የሆነ አስተያየት ሰጣለ ብዬ ነው መጠብቀው። በተለይ ኦሮሚያ ክልል ላይ የሆነ ላለው ነገር የተነሱ ጥያቄዎችን ሰምተሃል ብዬ አስባለሁ። ቀደም ሲል ዋናው እና ዜናዎችን አንኳር ጉዳዮችን ነግሬያቸዋለሁ። ያንተ መልከታ ምንድነው? እስቲ 8 ደቂቃ ልስጥህና ያንተ ትዝብት ምንድነው? ለዋናፊ ከጠየቀው ጥያቄ ትንሽ መልሼ ምናልባት አንተ በጥያቄ እያጣደፍከኝ ወይንም ጥያቄ እያቀረብክልኝ ብመልስ ይሻላል ብዬ አስባለሁ። የህዝብ ነኝ ብያለሁ ማለት በአሁኑ ደረጃ የየትኛውም ፓርቲ አባል አይደለሁኝም፣ የመንግስት ሰራተኛም ጭምር አይደለሁኝም። ስለዚህ ለመምረጥ እንኳን ፍላጎቱ የለኝም። ኦሮሞማ የሚለውን ጽንሰ ሀሳብ ግን አራምዳለሁኝ። በኦሮሞነትህ ቅድሚያ ሰጣለሁኝ፣ ለኦሮሞማዬ ቅድሚያ ሰጣለሁኝ፣ ለኦሮሞ አንድነት እታገላለሁኝ። ኦሮሞ አንድነት በማጣቱ ምክንያት ይሄ እያየ ያለው መከሪያ እየሆነበት ነው ብዬም አምናለሁኝም። ስለማምንም ለኦሮሞ አንድነት የቻልኩትን ሁሉ አደርጋለሁኝ። ቢያንስ መናገር በሌለብኝ ሰዓት ሳልናገር፣ መናገር ባለብኝ ሰዓት በመናገር ነው። አሁን የፓርቲ ስም ጠራህና የዚህ ፓርቲ አባላት ጥፋት እያደረጉ ነው፣ እየገደሉ ነው፣ እየዘረፉ ነው፣ መንገድ እየዘጉ ነው፣ እያገቱ ነው፣ መጥፎ የሆኑ ነገሮችን ሁላ አንስተክ እሷን ስጠይቃት ነበረ። የፓርቲው አባል የፓርቲ አይደለም የንቅናቄው የኦሮሞ ነፃነት ሰራዊት መሪ የሆኑት ጃልመሮ ድሪባ ሲናገሩ በዚህ ስም ሽፋን የሚደረጉ ጥፋቶች እንዳሉ በሚዲያዎችም ሲናገሩ እንዲሁም ደግሞ በግል ስልካቸው በሚያደርጉት ንግግር የሰማነው ነገር አለ፣ የምናየውም ነገር ነው። አሁን እኔ እንደኔ ሆኖ ከኔ ጋር ሲታገል የነበረው ወዳጄ ጫካ ሲገባ እዘርፋለሁ ብሎ አይደለም፣ ሴት ደፍራለሁ ብሎ አይደለም፣ መንገድ ዘጋለሁ ብሎ አይደለም፣ የህዝቤን ህይወት አጉሳቁላለሁ ብሎ አይደለም፣ አግቼ ብር እጠይቃለሁ ብሎም አይደለም። ስለዚህ እውቅና ያለው በመዋቅር ውስጥ ያለ ለገቢ ምንጩ የሚሆነውን ወይም ደግሞ ለመተዳደሪያ የሚሆነውን የሚያስፈልገው ዘርፎ ያመጣል የሚል የኦላ ሰራዊት አለ ብዬ አላስብም። ግን ደግሞ የግል ጥቅሙን ለማስጠበቅ በኦላ ስምነት ሽፋንነት እኔ ድሬድ እንዳደረግኩት አድርጎ እኔ እከሌ ነኝ ብሎ ጠመንጃ አንግቦ የሚዘርፍ አለ፣ ሊኖር ይችላል። የምናያቸው ነገሮች አሉ። ስለዚህ አሁን ጃልመሮ እና በጃልመሮ ውስጥ በጃልመሮ መዋቅር ውስጥ ያሉ ሰዎች ይሄንን ሲያደርጉ አይቻለውም ሰምቻለውም ብዬ መናገር ይከብደኛል። አላየውም አልሰማም ለማለት ፈልጌ ነው። እንዲሁም ደግሞ አሁን አዳማ አካባቢ የተለያዩ ከተሞች ውስጥ የመንግስት ታጣቂዎች ወይንም ደግሞ ያፈነገጡ የመንግስት የመከላከያ ሰራዊት አባላት ብር ሲጠይቁ ትመለከታለ፣ ታያለ። በቤተሰብ የደረሰ ነገር አለ። በመንግስት ታጣቂ ኃይል ከተማ ዳር ስለሆነ አግተውት ይሄን ያህል ብር አስገባ፣ ካላስገባ ግን የቤተሰብን አባል እንደዚህ እናደርጋለን በሚል ማለት ነው። እና እነሱም ወደ መንግስት መከላከያ ሰራዊትነት ሲቀላቀሉ እንዘርፋለን ብሎ አይደለም፣ ወይንም ደግሞ የመንግስት መከላከያ ሰራዊት አላማው መዝረፍ ወይንም ማገት ወይንም አግቶ ብር መጠየቅ አይደለም። እና በመካከሉ ያለ ችግር አለ ብዬ አስባለሁ። አሁን ችግሩ የት ነው ያለው ካልክ፣ በኦሮሞ የሆነ ነገር አለ። የሆነ ያደርጌ ልጅ አባትና እናት ተጣልተው ፍርድ ቤት ይቀርብና አባት ነው እናትን ያጠፋ ብሎ ሲጠይቀው አባቴም አላጠፋም እናቴም አላጠፋም፣ ጥፋቱ ያለው በመካከላቸው ነው የሚል ነገር አለ። የእነሱ ጥፋት ያለው ብዬ የማስበው ወይንም ደግሞ የኦሮሞ ስቃይ እንዲሁም ደግሞ የኦሮሞ ሲሰቃይ ኢትዮጵያም ይሰቃያል እና ኢትዮጵያም እርጋታ፣ ሰላም፣ ጸጥታ የለም እና የሚታለምለት ብልጽግናም የለም እና ያ እንዲሆን ያደረገው ምንድን ነው ካልን ባለመስማማትና ባለመደማመጥ ነው ብዬ ስለማስብ በትክክለኛነት እውቅና ያላቸው አመራሮች ዝረፉም፣ ግደሉም፣ አስገድዳችሁ ድፈሩም አላሉም ይላሉም ብዬ አላስብም። ኦኬ እንዳውም አንዴ እንዳውም እነ ጃልመሮ ድሪባ ሲናገሩ ከባለሀብቶች ወይንም ከነዋሪዎች ሳይሆን ትጥቃችንና ስንቃችን ከጠላታችን ትከሻ ወይም ከጠላታችን ጀርባ ነው ብሎ ነው የሚናገሩት እንጂ ከነዋሪዎች አይሉ። ምክንያቱም የገቡት ራሱ ነዋሪዎችን ደህንነትና ሰላም ማስጠበቅ የፖለቲካም ሆነ ተያያዥ መልስ ጥያቄዎችን የማስመለስ ሂደት ስለሆነ ህዝቡን የመግደል አይደለም ማለት ነው።
እና ዶክተር አብይንም بنመለከታቸው እንደዛው ነው የሚሉት። ይሄንን ስልክ አቋም ሳይኖርም መሐል ቀርጫ አይደለም ግን በመሐከላቸው አለመስማማት አለ። አለመስማማታቸው ደግሞ በመስማማት መፍታት እንዳለባቸው አምናለሁ። ልክ እንደ የትኛው ካልከኝ ጥሩ ተምሳሌት አለን ልክ እንደ ትግራይው ጦርነት ማለት ነው። አመሰግናለሁ። ከታ ጥያቄ ካለ መልሳለሁ። ሰዓት ካለ ጥያቄ ጠይቅና ወደ ሌሎች ይላሉ። እኔ እንግዲህ እስከማቀው የትጥቅ ትግል እንዳማራጭ መንገድ ይዞ የሚታገል በየትኛውም ዓለም ላይ ያለ ስብስብ ለሚያደርሳቸው ጥፋቶች አስቀድሞ ኃላፊነት ይወስዳል። ይሄን ያደረኩት እኔ ነኝ ይላል። አንተስ እስከመታቀው እስከዛሬ በኢትዮጵያ ምድር ላይ ኦነግ ኃላፊነት ይወሰደባቸው ጉዳዮች አሉ? ለምሳሌ በዚህ ጊዜ ላይ እዚህ ላይ ተደረገው ምክንያቱም እኛ በዜና እንደምንሰማው ከመንግስትም እንደምንሰማው ከገለልተኛ ተቋማቶችም እንደምንሰማው የኦነግ ኃይሎች ቀደም ሲል የነገርኩ በዜና አለ ንጹሃኖቹን አገቱ፣ አፈኑ፣ ገደሉ፣ ሴቶችን ደፈሩ፣ ፕሮፓጋንዳ የመስራት አድቫንቴጅ ወሰደ፣ ከእናንተ በተጻራሪ ያሉ ሁሉ ለምን ወሰዱ አይባልም፣ በቻሉት መጠን ሁሉ ይህን ይናገራሉ። እናንተሳ ኦነግ እንደ ፓርቲ ኃላፊነት የወሰደባቸው ጉዳዮችን ትዝ ሚላለ ኦሮሚያ ምድር ላይ? ምክንያቱም ህዝቡ አሁንም ተገደልኩኝ እያለ ነው፣ ተደፈርን እያለ ነው። እናንተ ደግሞ ይህን ያደረግነው እኛ አይደለንም ከማለት በዘለለ በእርግጥ ለነዚህ ውሳኔዎች ኃላፊነቱን ምንወስዶ እኛ ነን ያለባቸው የምታስታውሱ አጋጣሚ አለ? ላላደረግከው ነገር ኃላፊነቱ መውሰድ አለብ ብዬ አላስብም። ለምሳሌ ደምቢዶሎ ላይ አቶ ዳንኤል ክብረት የፕሬስ ሴክሬታሪያት በነበሩበት አይ እሳቸው የአማካሪ በነበሩበት ፕሬስ ሴክሬታሪያት ደግሞ ስማቸውን አላስታወስም ባባ ካስታወሰ ይነግረኛል። ደምቢዶሎ ላይ ይሄን ያህል ቁጥር ተማሪዎች ታገቱ ምናምን ምናምን እያለ ይጮ ነበረ፣ ግን በተጨባጭ የታገተ ነገር የለም። ኦነግም ደግሞ ይሄን ያህል ጥያቄ አሁን የተለያዩ ተቋማት ላይ የሆነ አካል ይታገታል፣ ከዛ በኋላ ያንን ነገር ካልመለስክልኝ ይህንን ነገር አደርግብሃለሁ፣ ባንክ ዘረፋዎች ምናምን ሲደረጉ በፊልም እንደምንመለከተው በዜና እንደምንመለከተው ሲደረጉ ይመለከታል፣ እናስተውላለን። ከዛ ውጭ ግን አግቶ ይሄንን ለምሳሌ የመንግስት ባለስልጣን አግቶ ይሄኛውን ጥያቄን ካልመለሳችሁልኝ፣ ይሄን ያህል ብር ካላመጣችሁልኝ፣ ይሄን ያህል ስንቅ ካላቀብላችሁኝ ብሎ የጠየቀ ነገር እስከሌለ ድረስ ለምን ኃላፊነቱን ይወስዳል? ኃላፊነት እየወሰደበት ያለ ግን ጥፋትም ሊሆን ይችላል፣ በሌላ እንኳን ጀግንነትም ሊሆን ይችላል። ሊገሉኝ የመጡትን የመንግስት ታጣቂ ኃይሎች እየገደልኩ ነው ብሎ ነው ጥፋቱን እየወሰደ ያለው ማለት ነው ሲናገር። ከዛ ውጪ ገሎ በፓርቲ ደረጃ ወይንም በተቋም ደረጃ ሲናገር ሰምቼ አላቅም፣ አድርጓለም ብዬ አላቅም፣ አላስብም። አመሰግናለሁ። ኦኬ፣ የመጨረሻ ጥያቄ እንደ ገለልተኛነት በደንብ አድምጠኝ። ልማታቸውን ሳይሆን ከብልጽግና ከገዢው ፓርቲና ገዢው ፓርቲ ለመጣል በትጥቅ ትግል የተንቀሳቀሰ ከሚገኘው ከኦነግ የምታያቸው ጥፋቶችን እስኪ ንገረኝ። ከሁለቱም ወገን እንደ አጸያፊ ነገር ብለህ የምታያቸው ነገሮች ምንድን ናቸው? አጸያፊ ነገር የህዝብን እልቂት እየተመለከቱ የህዝብን ጉስቅልና እየተመለከቱ የሚስማማው የሚያስፈልገው አንድነት መስማማት ከኦነግ ለምሳሌ ከኦነግ ንገረኝ። ከኦነግ ምታቸው ባይሆን ብለ እንደ አንድ ገለልተኛነት ይሄ ነገር ባያደርጉ ብለ የምጠቅሳቸው ነገሮችን እስኪ ንገረኝ። እነሱ ባያደርጉ ሳይሆን ከኦነግም ይሁን ከመንግስት አካላት በእነሱ ስም የሚደረጉትን ጥፋቶች ቢቆጣጠሩ። ኦነግ ብቻ ንገረኝ እስኪ። ከኦነግ በኦነግ ስም ዊግ ለብሶ ጠመንጃ አንግቦ ንጹሐን ዜጎች ላይ የሚደረገውን ጥቃት ወይንም ደግሞ ማስፈራራቶችን ማስቆም ባለመቻሉ ቢቆጣጠረው እና ያላደረገው ከሆነ ደግሞ እየተከታተለ መግለጫ ቢሰጥ ጥሩ ነው ብዬ አስባለሁኝ። ነቀምት አካባቢ የተደረገ ጭፍጨፋ ነበረ እና ንጹሐን ዜጎች ላይ የተደረገ ጭፍጨፋ ነበረ የዛሬ ዓመት አካባቢ። እኔ አላደረግኩም አድርገሃል የሚለኝ አካል ካለ ደግሞ ሶስተኛ ወገን መሀል ገብቶ የማጣራት ስራ ስራ የሚል አይነት መግለጫ ወጥቶ ነበር። እንደዚህ አይነት መግለጫዎች ሁሌ አድርጓል ሲባሉ እንደ አለማድረጉንና የነበረበትን ሁኔታ ማስረዳት አለመቻሉ ትንሽ የመረጃ አሰጣጥ ላይ ጋፕ ያለ ይመስለኛል። ፕሮፓጋንዳውም ላይ ማለት ነው። የኮሚኒኬሽን ችግር ነው እንጂ ከዛ ውጭ ብዙ የማይባቸው ነገሮች የሉም። በእነሱ ስም የሚደረገውን ጥፋት ግን መቆጣጠር አለመቻላቸው ትንሽ ድክመት ነው ብዬ አስባለሁኝ። እንግዲህ ቅርብ ጊዜ የተዋቀረ የደፈጣ ውጊያ የሚያካሄድ ታጣቂ ቡድንም ስለሆነ እነዚህ አይነት ነገሮች ይኖራሉ ብዬ አስባለሁ። ክፍተቶች ማለት ነው። ከዛ አሁን አገሪቷን እያስተዳደረ ያለው መንግስት በሰላማዊ መንገድ ሀሳባቸውን ሸጠው ስልጣን ለመያዝ ለሚደራጁ ፓርቲዎች ምቹ ነው ብለህ ታምናለህ?
አይደለም ምቹ አይደለም። ምክንያቱም ምቹ ቢሆን ኖሮ ያለፈውን የምርጫ ዘመን እንዲህ ባለ የበላይነት ሁሉንም ነገር ተቆጣጥሮት ሌሎቹን ደግሞ የሚፈራቸውን ወይንም ደግሞ ሊያሳትፋቸው ያልፈለጋቸውን የፖለቲካ አካላት በእስር ቤት ውስጥ ባላጎረና ጊዜያቸውን በዛ ባላሳለፈ ነበረ ብዬ አስባለሁኝ። እና ደግሞ እንደ ጥፋት ምን ትመለከታለህ ብሎ ከነገርከኝ፣ እንደ ጥፋት ምን ተመልክተባቸዋል ብለህ ከጠየቀኝ፣ በብልጽግና ፓርቲ ወይንም ደግሞ በገዢው ፓርቲ ላይ ለሰላም ክፍት መንገድ በር አለመኖሩና ቅን ልቦና ትንሽ ይጎላል ብዬ አስባለሁኝ። ምክንያቱም ቢያንስ ታጣቂው ኃይል እርቅ ባይፈልግ እንኳን ታጣቂው ኃይል ስምምነትና ድርድር ባይፈልግ እንኳን የህዝቡ ፍላጎት ስለሆነ ቅድሚያ ሊሰጠው የሚገባ ነገር ነበረ። ኦንጎይንግ የሆነ ያለ ነገር እንዳለ አውቃለሁኝ፣ እያየንም ነበረ ታንዛኒያ ላይ የተጀመረው ነገር። እስከ ዛሬ ግን መዘግየት አልነበረበትም። ለሰላም ጊዜ መሰጠት የለበትም። ለሰላም ጥድፊያ ሊደረግ ይገባ ነበረ። አስፈላጊውን ነገር መተውም ሆነ ኮምፕሮማይዝ ማድረግ ያለባቸውን ነገር ማድረግ ነበረባቸው። ሳያደርጉ በመቅረታቸው አንድ ህይወት በየቀኑ እየሞተች ባንጎድል ጥሩ ነው ብዬ አስባለሁ። እኛም ባለማድረጋቸው በጣም ቅር ያሰኙኛል። አመሰግናለሁ። ኦኬ፣ ባባ የብልጽግና ደጋፊ ነህ። የብልጽግና ፓርቲ ብቻ ነው እንድትነግሩ የምፈልገው። ያ ነው አካሄዱ። ብልጽግና አሁንም እንደገፈው ባልሳሳት ኤግዛክትሊ ኦኬ ገባ ይችላሉ። በተነሱ ነገሮች ላይ መቀጠል የምትፈልግባቸው ነገሮች ካሉ? እኔ በተነሱ ነገሮች ላይ ከስር ሆኜ ሳዳምጥ ነበረ። ከዋኖፊ ወይም ከወቦ ጋር በሸኔ ጋር ተያይዞ የተነሱ ነገሮች አሉ። ካሳ ጋር አሁን አይሰማም ድምፁ። በጥራት ትሰማቸዋል? ጀስት ራሽናል ሆናችሁ እናንተ ህዝባችሁን አታብጡ። እኛ የብልጽግና ፓርቲ እኛ ብነግርህ የፓርቲው አባልና ደጋፊሱ እኔ እየነገርኩ ያለሁት ብልጽግና ፓርቲ ከተወዳደረባቸው ከሁሉም ክልሎች ከፍተኛ ትንቅንቅ በነበረበት ከፍተኛ የሆነ ተቃዋሚዎች በነበሩበት ነገር ግን በተሻለ ፖይንት ረድቶ ፓርላማ ላይ መግባት የቻለው አማራ ክልል እናት ፓርቲ ነበረ፣ አብን ነበረ፣ ብልጽግና ራሱ ነበረ፣ ኢዜማ ይወዳደር ነበር፣ ነእፓ ነበረ። ለአብነት ያህል ነሱ እነኚህ ፓርቲዎች እያሉ ብልጽግና ዊን አድርጎ ነው ፓርላማ የገባው። ስለዚህ ህዝባችሁን አታቡት የምልበት ግራውንድ ይሄ ነው። ሁለተኛው ፋኖ በመሰረታዊነት ያለፉትን አምስት ዓመታት ግድያ ነበረ፣ ያለፉትን አምስታት እንገደል ነበር። ነገር ግን ወለጋ ላይ የሚነሳን ግድያ የኦሮሞን ህዝብ ተጠያቂ አድርጎ ግርማያሺ ጥላት ሲሞት ብልጽግና እንደ ጥያቄ ማድረግ አይችልም። ህዝብ ፕሮቴክት ሊያደርግ አይችልም። መንግስት ፕሮቴክት እንዲያደርግ የተመረጠ መንግስት ብልጽግና የሚባል መንግስት አለ። ክሌም የምታቀርቡት ብልጽግና ላይ ሲሆን ሳይሆን ቦታ መርጣችሁ ብልጽግና ላይ ቦታ መርጣችሁ ሌላ ህዝብ ላይ ነው ጥያቄያችሁን የምታነሱት። ሌላ ወንድማችን ሲያነሳ ነበረ በጣም በሰፊው የህወሀት ጦርነት ወይም የብልጽግና ነው የትግራይ ጦርነት ተብሎ ይነሳል፣ አግባብነት የለውም የአማራም ጭምር መባል አለበት ይላል። እኛ የምናውቀው የብልጽግናና የህወሀት ጦርነት እንደነበረ መጨረሻ ላይ ጦርነቱ በህወሀት በኩል ህዝባዊ መሆኑ የአማራ ጦርነት ከነበረ ኦን ደ ጎቨርንመንት ሳይድ አሊያንስ ፈጥሮ ሲዋጋ የነበረው ሸኔ ነው። የድል ማግስት ላይ ድል መቀማት የምትፈልጉ ሰዎች ናቸው ዛሬ ፋኖ ናቸው የተደራጀችት ዋት እና ብልጽግና ላይ የተደረገውን ውጊያ የትግራይ ወጣቶች በከፈሉት ዋጋ፣ የኢትዮጵያ ሀገር መከላከያ ሰራዊት በከፈሉት ዋጋ፣ መጨረሻ ላይ ነገሮች በድርድርና በስምምነት ይቋጩ ሲባል በመቋጨታቸው አኩርፋችሁ ወጣችሁ እንጂ የሰሜን ጦርነት የሚባል ጦርነት መንግስትም አላወጀም። ተዋጊን የነበረው የአማራ ፋኖ ተዋጊ አልነበረም። ይህን ማሳያው 5000 ቄሮ የይበልጥ ዋጋ ከፍሉ የብልጽግና ስርዓት እንዲመጣ ካደረገ በኋላ ኦሮማራ ብላችሁ በነጋተው የድሉ ባለቤት ለመሆን በመጣችሁበት መንገድ ዛሬ አሊያንስ ለመፍጠር እየመጣችሁ ያላችሁት። ምክንያቱም በዚህ ደረጃ ለትግራይ እናቶች በዚህ ደረጃ ከብልጽግና በተሻለ ለትግራይ እናትና እህት ወንድም የምትቀርቡ ሆናችሁ በህገወጥ መልኩ የያዛችሁት መሬት አለ እና የፕሪቶሪያው ስምምነት እንዲፈቀቅና እንዲጸድቅ የበኩላችሁን አስተዋጽኦ ለማበረከት የሄዳችሁበት ርቀት ነው።
ሁለተኛ አብዛኛውን ጊዜ ያያችኋለሁ ብልጽግና ፓርቲ በማኒፌስቶ በአይዲዮሎጂው በፕሮግራሙ አተቹትም ስለምክንያቱም አታቁትም ምን ፓርቲው ቃል ገብቶ ነበር ለአማራት ምን ተግባራዊ አላደረገ ይሄን አታቁት ሌላው እዚሁ ጋር ተያይዞ የሚነሳው ኦልዌይስ ወለጋ ላይ ስለሚሞቱ ሰዎች ዲስከስ ይደረጋል ይነሳል አይነሳ ያልኩ አይደለም በገዛ ወገኑ አማራ የኔ በሚለው አማራ 2014 ዓ.ም ላይ በረመዳን ቀን ጉንደር ስላለቁ ሙስሊሞች ጥያቄ ማንሳት አትችልም ለምን ዲያቢቲ ውስጥ እንዳትገቡ አማራ ክልል የብልጽግና አማራር ሆኖ የአማራን ህዝብ ከሌላው ህዝብ ጋር በሚያዋድድ ስራ ሊሰሩ የሚችሉ እንደ ግርማ የሽጥላ ያሉ አማራሮችን ለመግደል ስትፈልጉ ኦሮሞ ነው የሚል ታይትል ውሰዱት ለአማራ ህዝብ ነጻነት አይደለም የሚቆመችው ሌላው ፋኖ መነሻ የአማራ መድረሻ የኢትዮጵያ ነው ሁለት ፖይንቶችን ላንሳ እዚህ ጋር የመጀመሪያው ፖይንት መድረሻ ኢትዮጵያ ሆነ ማኒፌስቶ ፕሮግራም አራት ኪሎ ስትገባ ምንድን ነው ፕሮግራም የለህም ፕሮግራም አላዘጋጀህም የፋኖ አባቶች አፄ ኃይለ ሥላሴ ተነስታችሁ ምሩን የሚል ቪዲዮዎችን በስፋት እንመለከታለን ፕሮግራም ካላዘጋጃችሁ ፕሮግራማችሁ የነገስታቱን ስርዓት መመለስ ነው በነገስታቱ ስርዓት ውስጥ ደግሞ የሚጨቆኑ ብሔር ብሔረሰቦች አሉ የሚረገጡ ብሔር ብሔረሰቦች አሉ ብልጽግና የሚሰራው ችግሮችን እያስተካከለ ነገሮችን እያመቻቸ የሃይማኖትና የብሔር እኩልነት የተፈጠረባትን ሀገር ለመገንባት ፋኖ እየሰራ ያለው የሃይማኖትና የብሔር የበላይነትን ለማፍጠር ነው ጥረት እየተራመደም ያለበት መንገድ በዛ ሁለተኛ ፋኖ በግልጽ ማሳያ የአማራ አክቲቪስት ከሚባሉ ሰዎች አሁንም የነበረ አማራ ኪና ቁጭ ብሎ ሲናገር የትግራይና የኦሮሞ ውጊያ ለአማራ ቤኔፊት ነበረው የሚል ሰው ስለ ሰው መሞት ብልጽግናን የመተቸት የሞራል ልዕልና የለው ብልጽግናን ለመተቸት ከእንደዚህ አይነት አይዲዮሎጂ መውጣት አለብን በሁለት ጎረቤት ህዝቦች መካከል በአንድ ሀገር በሚኖሩ ሁለት ህዝቦች መካከል የሚደረግ ጦርነት ለእኛ ዊን ነበረ ብሎ የሚል ሰው በምን አግባብ ነው የሃይማኖት እኩልነትን የብሔር እኩልነትን ሊያከብር የሚችለው ሌላው እዚያው አማራ ኪና ላይ ቲፒ ላይ ከሃይማኖት አንጻር ያመጣው ነገር ነበር ሙስሊም አማራሮች አማራር እንዳይሆኑ የከለከለ የብልጽግና ስርዓት የለም እነ ሻለቃ መሳፍንት ግን ወደ ጦርነት ያስገባቸውን መንገድ በቪዲዮ ሲገልጹ በአባቶቻቸው ዘመን ያልነበረ በአሁኑ ዘመን የሆነ ሙስሊሞች ወደ በትረ ስልጣን መምጣታቸው እንቅልፍ እንደነሳቸው ይነግራሉ በውጭ ሀገር የሚገኙ የአማራ ህዝብ ኃይል ሰብሳቢ ሻለቃ ዳዊት ኢትዮጵያን በአማራ ልክ ቀደን እንሰፋታለን ሲል የሃይማኖት የብሔር እኩልነት እንደሌለ እንዳከተመበት በደንብ ሊታወቅ ይገባል ስለዚህ የፋኖ አካሄድ የመጀመሪያው ጎሉ ብልጽግናን አስታኮ የአማራን የኦሮሞን ህዝብ ጥላቻ በውስጡ ላይ አርግዟል እውነታው ፋክቱ ይሄ ነው ብልጽግና በፕሮግራሙ በአይዲዮሎጂ በምንነቱ ሊተቸው አይችልም አይፈልግም አንደኛ ብልጽግና እንዲኖር ይፈልጋል ሶስተኛ በብዛት ከነ ምናምን ኩረጃ ነው የሚሰጡት ታስታውሱ ከሆነ ህወሓት ፋሽስት መንግስት ይላል ትርጉሙ እንኳን በዛ ልክ ሳይገባችሁ የፋሽስት መንግስት ብላችሁ የምትመጡ ኃይሎች አላችሁ። ኦኬ፣ ሰዓት አልቋል። አንድ ሁለት ጥያቄ ልጠይቅህና ወደ ሌሎች ሄዳለሁ። ካነሳቸው ነገሮች በደንብ ስማኝ። የፋኖ ኃይሎች የፋኖ ልጆችም ሲናገሩ እንደሚያነሱት ሀሳብ ተመሳሳይ ጥያቄ ነው ማቀርብላችሁ። የብልጽግና ደጋፊ ስለሆንኩ የሚመለከትን ጥያቄ ነው ማቀርበው። ብልጽግናን በአይዲዮሎጂው አይደለም የሚተቹት። ከዛ ይልቅ ለብልጽግና አመራሮች የብሔር ስም በመስጠት ግድያም ከሆነ ግድያ ይፈጽማሉ፣ ትችትም ከሆነ ትችት ይሰነዝራሉ ብለዋል። እንደ ደጋፊነት ብዙ ጊዜ እንደምሰማው እኔ የብልጽግና ፓርቲ ግልጽ የሆነ የኢኮኖሚክ ፖሊሲም ይሁን አይዲዮሎጂው አይታወቅም ይባላል። እና እስቲ አንተ በገባህ ደረጃ አሁን ያለው መንግስት የብልጽግና ፓርቲ አገሪቷን እያስተዳደረ ያለው በምን አይዲዮሎጂ ነው? የኢኮኖሚክ ፖሊሲው ምንድን ነው? እስቲ እሱ ንገረን። ኦኬ፣ ሙሉ እንትኑን ምናልባት አክሰስ ካልሆነ ልልክልህ እችላለሁ። ግን እዚህ ጋር ሃይላይት ስነግርህ ኢኮኖሚክ ፖሊሲው ካፒታሊስት ነው። የካፒታሊስትን አይዲዮሎጂ ይዞ የሚራመድ የኢኮኖሚክ ፖሊሲ ነው። ግልጽ የማያሻማ ቬግ ኤንድ አምቢጊዩቲ ያልሆነ የኢኮኖሚክ ፖሊሲ ነው። ግልጽ የማያሻማ ፖለቲካል አይዲዮሎጂ ያለው ኢትኒክ ቤዝድ ፌዴራሊዝምን በዚች ሀገር ውስጥ ማስረጽ ይፈልጋል። ያንንም ለማድረግ ማኒፌስቶ ቀርጾ ህገ መንግስታዊ ስርዓቱን ተከትሎ እየሄደ ነው ማለት ነው። ስለዚህ ኢኮኖሚክ ፖሊሲው
ፖለቲካል ፖሊሲው ፎሬን ፖሊሲው በማኒፌስቶ ተቀርጾ ህገ መንግስትን መሰረት አድርጎ ካፒታል ኢኮኖሚክ ሲስተም እየተጠቀመ ከካፒታሊስቶች ከመራቢያን ኢኮኖሚክ ሲስተም ራን እያደረገ የሚቀጥል የሚሄድ እስካሁንም የመጣ ፓርቲ ሌላ ጥያቄ ካለ ጉድ ምክንያቱም ዝርዝር ነገሮችን ስላልጠየቀኝ ማብራራት እችላለሁ የሚጠቀመው ፖሊሲ ምንድን ነው ስላልከኝ ነው ኢትኒክ ቤዝድ ፖለቲካን አስርጾ በህዝቦች ማል አስርጾ ነው እየተንቀሳቀሰ ያልከዋልከኝ እስከ ማቀብ ድረስ ከዛ ቀደም የነበረውም ኢፒአርዲኤፍ ኢትኒክ ቤዝድ ፖለቲካ ነው የሚያራምደው። ኢኮኖሚክ ፖሊሲውም እንደምታውቁት ግብርና መር ነበረ። የኋላ ኋላ ሊወድቁ ወይም ደግሞ ሊቀየር ሲል አድሊ ወይም ደግሞ አግሪካልቸር ሊድ ኢንዱስትሪላይዜሽን የሚል ፖሊሲ ጀምሮ ነበረ። በግልጽ ታውቃለህ ለምሳሌ ኢፒአርዲኤፎች አሁን ሲጋ ፖለቲካው ላይ ስመጣ ኢትኒክ ቤዝድ ፌዴራሊዝም ላይ ሁለቱ ላይ ያለውን ልዩነት ላሳይ። ኢህአዴግ በቀደሙ ስርዓት ኢህአዴግ ኢትኒክ ቤዝድ ፌዴራሊዝምን ሲያሰርት ራዝም በራዝ የማስተዳደር እድል ሲወስን ለሁሉም ክልሎችና አካባቢዎች ያደርግና ሀገር የመምራት ሉዓላዊነትን ግን ለአራት ድርጅቶች ይሰጣል። አይዲዮሎጂው ላይ ኢትኒክ ቤዝድ ፌዴራሊዝም ራዝም በራዝ እንዲያስተዳድሩ ከቀበሌ እስከ ክልል ድረስ ለሁሉም ሰጥቶ ያበቃና ሀገር ወደ ማስተዳደር ኢሹ ሲመጣ ግን አራቱ ክልሎች ላይ መሰረት ያደረገ ነበር። በአዴን፣ ደዴን፣ ኦህዴድና ህወሓት ላይ ከነኚህ ውጭ የአዴግ ማዕከላዊ ኮሚቴ አባል ሆኖ ቀጥሎ እችን ሀገር መምራት ወደ ተሻለች ከፍታ ማሻገር አይቻልም። ኦኬ፣ ምክንያቱም አልበቁም ተብሎ ስለሚታሰብ አንድ ወሳኝ ጥያቄ ልጠይቅ። ጥያቄውን መመለስም አለመመለስም መብት ያንተ ነው። ምናልባት ማወቅ ካለብ ነው። እያንዳንዱ ፖለቲካዊ እንቅስቃሴዎች ዜናዎችን አነባለሁ ሳነብ ነው ሙሉ። ስለዚህ ፌር የሆነ ጥያቄ ልጠይቅ። ፋኦ የሚባል ድርጅት አለ ለምሳሌ ፉድ ኤንድ አግሪካልቸራል ኦርጋናይዜሽን በየአመቱ ለኢትዮጵያ ትራክተሮችን ይሰጣል። ከዚህ ቀደም በነበረው ኢህአዴግ ይሄው ድርጅት የሰጣቸው ትራክተሮች ለክልሎቹ እንደ ህዝባቸው ብዛት እንደ ያወካከላቸው ትራክተሮችን አከፋፍሏል። ምናልባት ዜናው ካለ በዚህ ዓመትም ፋኦ ወደ 170 ምናምን ትራክተሮችን ሰጥቷል ለኢትዮጵያ መንግስት። በክልሎች ተከፋፈለ ወይ? ምን ያህል ድርሻ ደረሳቸው? ይህን የምታውቀው ነገር አለ? ምን ያህል ትራክተሮች ለምሳሌ ለአማራ ክልል ምን ያህል ትራክተር? በእርግጥ የአማራ ክልል በቁጥር ነው ወይ? ምክንያቱም ሚስ የሆነ ነገር ልነግርህ አይገባም። በቁጥር ተንጀብልፋ መረጃው ስለሌለኝ በቁጥር ልነግርህ አልችልም። ኦኬ፣ መልስም በቁጥር የግድ መናገር አይጠበቅበትም። ከሌለ የምታውቁ ካላችሁ የብልጽግና ደጋፊዎች እሱን ትመልሳላችሁ። መመለስም አለመመለስም ያንተ ድርሻ ነው። በአንድ ደቂቃ መናገር የምትፈልገው ነገር ካለ ግን እድሉ ልስጥህና ወደ ዩናይትድ አማራ ሄዳሉ። ኦኬ፣ በአንድ ደቂቃ ነገሮችን ሳጠቃለን እንደ ብልጽግና ፓርቲ በየትኛውም ግራውንድ በትጥቅ ትግል በጦርነት ወይንም ጠመንጃን በማንገብ የሚናድ መንግስት ሊኖር አይችልም። ምክንያቱም ሀገራዊ ኃላፊነት የተጣለበት ነገሮችን ቁጭ ብሎ በመነጋገርና በመደራደር ለመፍታት የተዘጋጀ መንግስት ስለሆነ ከየትኛውም ጎሳ የሚነሳ ከየትኛውም ብሔር የሚነሳ ከየትኛውም ክልል የሚነሳ ሰው ቆምኩለት የሚለውን ጭምር ወገኑ ሊያስጨርስ ይችላል፣ አደጋ ውስጥ ሊከት ይችላል እንጂ ምክንያቱም መንግስት በትጥቅ ትግል መጥተ ቁጭ ብሎ እጁን አጣጥፎ ስልጣኑን ሊያስረክብ አይችልም። የተመረጠ መንግስት ስለሆነ በየትኛውም አኳል ቀደም ከነበሩትን ባለፉት 5 ዓመታት የነበሩትን ከግምት ውስጥ በማስገባት ነገሮችን ወደ ከጫካ ወደ መነጋገር ከመንደር ላይ ወደ ጠረጴዛ አምጥቶ በመነጋገር ሀገራዊ መፍትሄ ማምጣት ይቻላል ላለው ተራ ሲደርሰኝ ድጋሚ አራሉ። ቴንክዩ። ኦኬ፣ እሺ። ዩናይትድ አማራ ቴዲ የሞቃዘ ታስገባስ። ቴንክዩ ቴዲ፣ በጣም በጣም